ሰላም ጤና ይስጥልኝ፣ እንደምናችሁ። ሶሎ ቲዩብ ነኝ። ዛሬም አዲስ ነገር ይዤላችሁ መጥቻለሁ። ዛሬ የምናየው በትንሽ ሳንቲም ብዙ እንዴት ማውረድ እንደምንችል ነው። ይህ የሚሰራው ኦሮሚያ ክልል ውስጥ ብቻ ነው። እናም ከሀያ ሳንቲም በታች መሆን አለበት። አሁን ያለኝ ሀያ ሳንቲም ነው። ቅድሚያ ብር እንጠይቅ። እንደምትመለከቱት 20 ሳንቲም ነው ያለኝ። ይሄን 20 ሳንቲም ዝቅ ማድረግ ይኖርብናል ማለት ነው። 20 ሳንቲም ከሆነ ሳንቲም ሙሉ ይወስደዋል ማለት ነው፣ ዳታ አብርተን ካወረድንበት። ስለዚህ ከ20 ሳንቲም በታች ማድረግ አለብን። እንመለስና እንደ ተመቻችሁ ወይ ሰው ጋር ደውላችሁ መቀነስ ትችላላችሁ። ካልሆነም ኦፔራ ላይ ገብታችሁ ብራችን እንጠይቃለን ማለት ነው። እንደምትመለከቱት 14 ሳንቲም አድርጎልኛል። አሁን ቀጥታ ወዴት እንሄዳለን? ወደ ማውረዱ እንሄዳለን ማለት ነው። እንደምትመለከቱት ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ሶሎ ቲዩብ ነበርኩ። ፒስ